በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለኔ ለምስኪኑስ ልበ አምላክ የፈጣሪ መሻት የፍላጎቱ ልክ አንተ ዳዊት ንጉሥ የሆንክ አንተ ዳዊት ጻድቅ ሳለህ አንተ ዳዊት ቅዱስ ሳለህ እንደው በምን ስሌት በምን አይነት እጣ እኔ ትል ነኝ ስትል ቃልህን አወጣ። እኔ ትቢያ ፈር ስትለው ተደመጥክ ትትና በጣ። ምን ነው ዳዊት እንደ ልቤ ብሎ ሳለ ሁነህ ክቡር ሰባት ሀብታት የታደለ ንግስናህን በምድሩ እንደምተው እንዳወከው ልጅህ ብትል ትልነትን እኔ ብለው ሎሌው ብትሆን ትቢያነትን ብታደለው ባሪያው ብትሆን ካፈር በታች ስምህ ቢሆን ስሜ ቢለው እና ለኔ ከትቢያ ፈር ዘግጦ ከትልነት በታች ስያሜ የሚሆነኝ ስሜን በርሱ ውጦ ለኔ ለምስኪኑስ ለኔ ላንዱ ፍጡር እስኪ ቃልን ቀምር በርሱ ቤት እንዳደር እስኪ ስም ይውጣልኝ በአባትነት ስሙ ከልጅነት ስሜ ባንድ ላይ የሚዋቀር። እሺ እኔ ልጅ ነኝ የእርሱን መልክ ያዝኩኝ አባቴ እርሱ ነው አባቴ ንጉሥ ነው ካፌ የማይጠፋኝ ከዕለታት ባንዱ ከዕለታት ባንዴ ከሁነት በአንዱ ከሁነት በአንዴ የኔ ልጅ ነህ ሲለኝ ሰምቻለሁ ውዴ። እና እኔ በንግስናው እልፍኝ ቦርቄ አድጌ የከበርኩኝ ልጁ ልዑል ማዕረጌ ዘወትር ማብለጭለጭ ወርቁን አደግድጌ መኖር ሲገባኝ ግን አለሁኝ ጠውልጌ። አያይ የለም የለም ምናልባት በዚህ ሳንስት አልቀረንም የንጉስነት ልጅ ልዕልና ሳለ